የአማራ ብሔራዊ ክልል ምክር ቤት መደበኛ ጉባኤ በቀጣይ መፈታት አለባቸው ባላቸው ጉዳዮች ላይ መክሯል። ምክር ቤቱ በቅርቡ ለተከሰተው የጸጥታ ችግርም መሰራት ያለባቸው የልማት ስራዎች በወቅቱ አለመሰራት፣ የሐሰት ሪፖርትና የማይሰሩ የተስፋ ቃሎች ለችግሩ መባባስ እንደ ምክንያት አንስቷል። ከላይ እስከታች የሐሰት ሪፖርት አለ። ቀበሌ ያልተሰራውን የቆለለ ወረዳ ይሰጣል፣ ወረዳ ለዞን ይሰጣል፣ ዞንም እንደዚህ እያለ በጣም በርካታ የተደማመሩ መንግስት ድርጅትን የሚያሳስቱ የሐሰት ሪፖርቶች አሉ። ስለዚህ ላይ እኔ እንደ መንግስት ቆም ብለን በደንብ ማየት መፈተሽ የሚጠይቀን ይመስለኛል። ተአማኝ ነው ሪፖርቶችን በማዳመጥና ህዝብ ያሉን ነገሮችን ቃል በመግባት የህዝቡን ጥያቄ ባለመመለስ የመጡ ናቸው። የማይፈጸም ቃል የሚገባበት ሁኔታ አለ። ከላይ እስከታች ከፌደራል ጀምሮ በክልልም በዞንም በየደረጃ ባለው አካል ህብረተሰቡ የተባለውን ነገር ቃል የተገባንለትን ነገር አምኖ ይጠብቃል፣ ተስፋ ያደርጋል። ተስፋ ሲያደርግ ደግሞ በወቅቱ የማይፈጸምለት ከሆነ ይሄ በጣም አደገኛ ነገር ስለሚሆን ህብረተሰቡም ቅሬታ ሊፈጥር ስለሚችል እነዚያ ነገሮች በደንብ መስተካከል መቻል አለባቸው። የክልሉ ርዕሰ መስተዳድር የተከበሩ አቶ ገዱ አንዳርጋቸው የምክር ቤት አባላት ላነሱ ጥያቄም መንግስት አቅም በፈቀደ መንገድ በርካታ ልማቶችን ያከናወኑ መሆኑን ገልጸው የህብረተሰቡን ዘላቂ ልማት ለማስቀጠልም ግልጸኝነትን የተከተለ ተግባራዊ ስራ መስራት ያስፈልጋል ብለዋል። ከህብረተሰቡ ጋር አስተማማኝ በሆነ መንገድ መግባባት የምንችለው ከንግግር ባለፈ በተግባር የህብረተሰቡ ጥያቄዎችን ቀደም ተከተል አውጥቶ አቅም የፈቀደውን ያህል ለመፍታት ከልብ በመነጨ ሁኔታ መንቀሳቀስ ይቻል ነው። ህብረተሰቡ ለሚጠይቀው የልማትም ሆነ የመልካም አስተዳደር ጥያቄዎች ትክክለኛ የሆነ መልስ በፍጥነት መስጠት ያስፈልጋል ያሉት አቶ ገዱ ያልተገባ ጥቅም ለማግኘትና ያልሆኑና ያልታቀዱ ተስፋዎችን ለህዝብ መናገር በጥቅሙ ጉዳቱ እንደሚያመዝን አስረድቷል። አመራሩም በየአካባቢው ጥያቄዎች ሲነሱ ያልሆነ ተስፋ የሚፈጸም ከሆነ በትክክል ቃል መግባት ይቻላል። ካልሆነ የማይፈጸም ተስፋ ለህብረተሰቡ መስጠት ተገቢነት የለውም የሚል አቋም ነው የተወሰደው። ቀጣይም የህብረተሰቡ የልማት ፍላጎት ፍትሐዊ በሆነ መንገድ ደረጃ በደረጃ ለመፍታት መንግስት ቁርጠኛ አቋም እንዳለውም አቶ ገዱ ለምክር ቤት አባላት ምላሽ ሰጥተዋል። በክልሉ ርዕሰ መስተዳድር አራዊነት የአማራ ክልል ምክር ቤት አዲስ